ተራራ የጸና ህሊና አላት አገር መስሎ ድንበር ተሻግረው ልብ ሊያቀና ፍቅር ሊያሰግር የሚሄድ ሰብእና በስራዋ አለት ልብ የምትነድ በዝምታዋ ባህር በቃሏ እውነተኛ ናት አራዷ አገር ወዳዷ ወይኒቱ ራሄል ዮሐንስ ስጋዋ ምድር ቢከተትም ጥላዋ ለትውልድ ይተርፋልና ሀገሬ ኢትዮጵያ እያለች ያወደሰቻትን ሀገር መልኳን ቅጽሯን ዘልቀና ያዋለን እንደምን አረፈዳችሁ ዛሬ የምናየው የራሄል ዮሐንስ ሀገሬ ኢትዮጵያ ሙዚቃ ነው ሀገር አፈር ብቻ አይደለች የምትታፈር ናት ሀገር ሸለቆ ተራራ ሜዳ ዘብጥ ኮረብታ ህዋ አድማስ ነፋስ ብቻ አይደለችም መንፈስ ናት የሰው ልጆች የጋራ ትውስታ ሀገር ሰው ብቻ አይደለችም ሰዋሱ ናት የግስ ጓዝ ያዘች ቅኔ ሀገር ከብቱ ከዋክብቱ መላው ተፈጥሮ ብቻ አይደለም ስለ ክብሯ ማወደስም ነው ይልቁንም ሀገር የነፍስ ማረፊያ ናት ሀገር የመንፈስ ሸማ ቢበርደንም ቢሞቀንም የማናወልቃት የማታልቅ አዲስ ልብስ ናት የሰው ልጅ ዕጣ ፈንታ ከቆመበት መሬት ጋር በጥብቅ የተገመደ ነው የምንቆምባትን ምድር እህል ውሃ ያልንባትን ሀገር በሙዚቃ የክብር ካባ ልንደርብላት ነው ሀገሬ ኢትዮጵያ መልካምሽ ይወራ ምድርሽ ላይራ በዳና መከራ ሙዚቃው የህይወት ቅኝት የህላዌ ምስክር ነው በነገረ ህላዌ ፈላስፋዎች ዘንድ የሰው ልጅ ዕጣ ፈንታ ወይም ደግሞ የሰው ልጅ ህልውና ከምርጫቸው ይነሳል የራሄል ሙዚቃ ግን የሰው ልጅ ህልውና ከሀገሩ ይነሳል ይለናል አገር አዱኛይቱ አገር ሙሽራይቱ ከበደ ሚካኤል የመቀመጫዬን ይላታል ሀገር መሰረት ናት ሲል መቆሚያ ናት ብለን እንትለም ስንኞቹ ወሬ አይደሉም ትርክት ናቸው ምርቃትም ይሆናሉ ራሄል የኢትዮጵያን መልካም ስም ሐሰሳ ላይ ናት የዜጋዎች ክብር በአገር ክብር ይመጣልና አገር በመልካም ስሟ ስትጠራ ዜጋዋ ስምና ታሪኩን ያትማል አገር ብትዋረድም ዜጋዋ አብሮ ይዋረዳል እስከ መቼ ፍዳ እያለች ነው ሰቀቀን እያወረደች ነው ጊዜን ባንገራው እንኳን ስም ይሸታል ከስብ ነውና ያችን ነው ኢትዮጵያ ይምላት እንደሚለው ሎሬት ጸጋዬ ገብረመድን የምንሻት ኢትዮጵያ የምንኮራባት ኢትዮጵያ ናት በዚህ ሙዚቃ የምትተረከው መከራ የሰው ልጅ ዳ ነው ሩሲያዊ ደራሲ ፊዮዶር ዶስቶየቭስኪ መከራ የሰው ነፍስ ያጠራል ብሎ ያምናል ራሄል ግን ይህን አትቀበልም ምድሪቱ በቂ ፍዳ አይታለች አሁን ረፍት ያስፈልጋታል ረፍት ስቃይ ቋሚ የህይወት ክፍል መሆን የለበትም እያለች ነው ራሄል ዮሐንስ ኢትዮጵያን ሁሉን እህት ወንድሞች በደስታ በሐዘን ያንድ እናት ልጆች ዝምድና ደም ብቻ አይደለም ዝምድና የጋራ ዕጣ ፈንታ ነው ፈረንሳይ ፈላስፋ ዣን ዣክ ሩሶ የማህበረሰብ ውልን ሲያብራራ ይህንኑ የጋራ ዕጣ ፈንታ ያነሳል ዜጎች ባንዱ ለተሳሰሩ ናቸው እንደ ኡቡንቱ ፍልስፍና ነው አብሮ ጎረቤት ለጎረቤት መተያየቅ ነው አፍንጫ ሲመታ አይን ያለቅሳል እንደምንለው ማለት ነው ነገራችን ሁሉ የተጎራበተ ነው እህትና ወንድም መሆን የባዮሎጂ ወይም የስነ ህይወት ጉዳይ ብቻ አይደለም የስነ ልቦና ጥምረት ነው ሐዘንና ደስታ የህይወት ምቶች ወይም ሪትሞች ናቸው አብሮ ማልቀስና አብሮ መሳቅ ማህበራዊ ሙጫ ወይም ማጣበቂያዎች ናቸው ኢትዮጵያን ሁሉ እንደሌላው ዓለም የተበታተነና የኮበለለ መንፈስ ቢኖረው ሐዘንና ደስታውን ባንድ ድንኳን አያደርግም ነበር መንፈሱም ዕቃዎቹም የጋራ ናቸው ሰላተም መከቱ ሀገር የሚያድን ልባችን ቀናይ በመከራም ቀን የማይነጠሉ የተራከቡ ጠላትን መክቶ ሀገር የሚያድን ትላለች አንዳንዱ ሀገር ያድናል አንዳንዱ ሀገር ያድናል ራሄል ሀገር መታደግ የህልውና ጥያቄ ነው ትላለች ጀርመናዊ ፈላስፋ ፍሬድሪክ ኒቼ የማይገድለኝ ፈተና ያጠነክረኛል ይላል ይገርማል የኢትዮጵያ ልጆች መከራን ወደ ጥንካሬ ይቀይራሉ ልባቸው አይሰበርም ጠላት መመከት የጥንት ነው ደሞ ለጀግንነት የምድሩ ግብር ነው ይሉ ነበር ራስ ካሳይ ፍቅር አለነ ስላንቺ ኢትዮጵያ ፍቅር አለነ ስላንቺ ኢትዮጵያ ፍቅርና ክብር የመንፈስ ማሰሪያ ገመዶች ናቸው ግሪካዊ ፈላስፋ ፕላቶ ፍቅር ወደ ፍጽምና የሚያደርስ ድልድይ ነው ይላል ለሀገር የሚሰጥ ፍቅር ራስን አሳልፎ ከመስጠት ጋር ይቆራኛል ይራከባል ይዋደዳል ይተያያል
ይህች ሀገር ደምና ስጋ የሚፈተትላት ናት። የተዋደቁላትም የመጨረሻ ቃላቸው የመስዋዕት ዜማ እንጂ የቁጭት እንጉርጉሮ አይደለም። ሁሉም የሚሆነው በሀገር ነው። ሞት ባይኖር ህይወት ይኖር ይሆናል። አገር ባይኖር ግን ሁሉም የለም። ሐዘንና ሰርጉ በኢትዮጵያ ያምራል። ደርባባ እናት የምትመስል ሀገር ሁሉም ያምርባታል። ብታበላ ጉርሳ ብትቀብር ደረት ደቅታ ነው እና ሀገር አትናፈቅም? ሀገር ትዝ ትላለች። ሞቴን በሀገር ያርገው ይላል የሀገር አበባል። ሞቴን በሀገር ያርገው፣ ቀብሬን በሀገር ያርገው፣ ለሀገር ያፈራ አብቃኝ የሚሉትም ለዚህ ነው። ባንቺ ያምራል ወግ ማረጉ ሐዘን ሆነ ሰርጉ። ሰርግ የህይወት መባቻ ነው። ሐዘን ደግሞ የህይወት ማሳረጊያ ነው። ተስፋም ቢሆን ተስፋ መቁረጥ በሀገር ነው። ሁሉም በሀገር ነው። በነገራችን ላይ የሰው ልጅ በሀገሩ ላይ ሲያለቅስም ሲስቅም ክብር አለው። ስደት ይህን ክብር ይገፋል፣ ያዋርዳል፣ ይጥላል። እንደማንም ከየትም በሰው ሀገር ማልቀስ የባዳነት ስሜት ይፈጥራል። ሀገር ላይ ከመሞት ይከፋል። ራሔል ይህን ታውቃለች። በሀገር ላይ የሚከወን ወግና ማዕረግ የተሟላ ጣዕም አለው፣ ትፍስህት አለው። ራሔል በካዛንችስ በቤቷ እንደቀዳችው ወይን ነው ትፍስህቱ። በሰላም በፍቅር ተቻችሎ ኖሪ ልጅና አባቱን ጧሪና ቀባሪ። ህዋ ያለ ደመና ብረት ነው። መቻቻል ከሌለ ሰላም ወረት ነው። ኔልሰን ማንዴላ መቻቻልን የነጻነት መሰረት ነው ይላሉ። የሰው ልጅ አብሮ መኖር ግዴታው ነው። አብሮም ሆኖ ይህን ጠፈር ከቻለው ነው። እና ያለ መቻቻል ሰላም የለም፣ ያለ ሰላም ህይወት የለም። ወልዶ መሳም ጥሮ መቅበር ሰላም ሲኖር ነው። የቅዱሳን ጸሎት ሁሌ የማይለይሽ ትላለች ራሔል። አምላክን ባርኮ ነው ጽንስም የፈጠረሽ የቅዱሳን ጸሎት ሁሌ የማይለይሽ። ሀገር ምድራዊ ቁስ ብቻ አይደለችም፣ የረቂቅ መንፈስ ማደሪያ ናት። ሊቁ አውግስጢኖስ ስለ እግዚአብሔር ከተማና ስለ ሰው ልጅ ከተማ ጽፈዋል። ራሔል ኢትዮጵያን የሁለቱ ከተሞች ድልድይ አድርጋ ታቀርባታለች። የቅዱሳን ጸሎት ምድሪቱን ይጠብቃታል ስትል ነው። መንፈሳዊነት በመከራ ውስጥ ተስፋን ይመግባል። ቤት ህንፃው ግብኑ ቁሱ አይደለም፣ መሸሸጊያ ነው፣ እረፍት ነው። ጀርመናዊ ፈላስፋ ማርቲን ሄዲገር የሰው ልጅ በመኖሪያው ውስጥ ህላዌን ያረጋግጣል ይላል። የትም ብንሄድ መመለሻችን ሀገር ናት ሲል ነው። ዘር እንደ ሐረግ ነው፣ ያለ ስር መቆም አይቻልም። ዛፍ ስሩ ከተቆረጠ ይደርቃል፣ የሰው ልጅ ማንነቱን ካጣ ይከስማል። ሀገር የዘር ሐረግ ማቆያ ናት። የመጨረሻዎቹ የተፈጥሮን ሰላም የሚለማመኑ ስንኞች ናቸው እነዚህ። የዘር ሐረግ ውርሳችን ኢትዮጵያ። ተፈጥሮ የተናጥል ህልውና የላትም። ከሰው ልጅ ጋር የተሳሰረች ናት። አንድ ላይ በህብረት የተዋደደች ተራከበች። ኬንያዊቷ የኖቤል ተሸላሚ ዋንጋሪ ማታይ ተፈጥሮን ማዳን ራስን ማዳን ነው ትላለች። ሳር ቅጠሉ ሰላም ካልሆነ ሰው ሰላም አይሆንም። የተፈጥሮ ትንፋሽ የህያዋን ሁሉ ቀለብ ነው። ራሔል በዚህ የሙዚቃ ግብ ከሰው ተርፎ ለሳር ቅጠሉ እንኳን ምን ያህል ሰላም እንደሚያስፈልግ አሳይታለች። ዝነኛው ማይክል ጃክሰን የተፈጥሮን ዝብርት አይቶ ፋብሪካዎቹን፣ ጦረኞቹን ይተቻል። ያንን ኬኦስ ለማስታወስ የተፈጥሮ መዛባት ለሰው ልጅ አስፈሪ እጣ ይዞ ይመጣልና ራሔል አትወቅስም፣ ትማጸናለች የፍጥረታት ዓለሙን ጌታ። ሰላም ይሁን ሳር ቅጠሉ ሜዳና ገደሉ። ስራ የክብር ምንጭ ነው። ጀርመናዊ ፈላስፋ ካርል ማርክስ ስራ የሰውን ልጅ ከተፈጥሮ ባርነት ነፃ ያወጣል ይላል። ሁሉም እንደያቅሙ መስራቱ የፍትህ መሰረት ነው። ያልሰራ ይብላ ይላል መጽሐፍ ቅዱስ ጥቅስ። ግን ይህ ጥቅስ ብቻ አይደለም፣ የመንግስታት ምህላም ጭምር ነው። ጥገኛ መሆን ክብርን ያሳንሳል። ወትሮ ዳግማዊ አፄ ምኒልክ ሰርቶ መብላትን በአዋጅ አጽንተዋል። ድህነት ጩኸት አለው። ይሄ ጩኸት ነፍስን ያደነቁራል። ይህ ብቻ አይደለም፣ ዋናው ፍካሬ ድሃ ባለው ነገር አብቃቅቶ ራሱንና ቤተሰቡን ይመግባል፣ ፈጣሪውን ያመሰግናል እንጂ። ሁሉም እንደያቁነ ሰርቶ የሚያቅርብሽ የድህነት ጩኸት የማይሰማብሽ። ድህነት ካለ ፍቅር ይፈተናል። ስምምነት የሀብት መሰረት ነው፣ አደላዳይ ነው። ድህነት ፍቅራችንን እንዳያስጥለን ማዕዳችን ይሙላ ይትረፍ ይትረፍረፍ ትላለች ራሔል። የገበታን ሙላት ትመኛለች። ገበታ የማህበራዊ ትስስር ማሳያ ነው፣ ውል ነው፣ ሰንሰለት ነው፣ መርበብት ነው። ጥጋብ የሆድ ብቻ አይደለም፣ የመንፈስም ጭምር ነው። አሜሪካዊ የስነ ልቦና ሊቅ አብርሃም ማስሎው
ገበታ ሲሞላ ልብ ይረጋጋል ይደላደላል ሰላም ይዘረጋል ይላል የሰው ልጅ በፍቅር እንዲኖር ተስፋንቶ ዙሪያሽ ጥጋብ ይሁን ገበታሽ ሞልቶ ሙዚቃው ረጋ ያለ ነው መካሪ ነው ራሄል ስታዜም የትንፋሿ መውጣትና መውረድ የሀገርን የልብ ትርታ ይመስላል ከሀገር ልብ ጋር ይስተማሰላል ሪፕሬዘንቴሽን አለው ድንቅ ነው ይዋደዳል ይህ አይነቱ የዜማ ቀመር ታዋቂው ጀርመናዊ የሙዚቃ ቀማሪ ሉድዊግ ቫን ቤቶቨን ስሜትን በድምጽ ሞገድ ወደ ነፍስ የማስረጽ ጥበብ ጋር ይዛመዳል ይዋደዳል ዜማው አያቅበጠብጥም ረጋ ብሎ ወደ ልቡና ይገባል ይዘልቃል ሐዘንና ተስፋን ባንድ ያቅፋል ያዋድዳል ያራክባል ዞሮ መግቢያ ቤታችን ኢትዮጵያ ዞሮ መግቢያ ቤታችን ኢትዮጵያ የህይወትን እውነት ጠቅልሎ ይዟል ዑደቱ ያበቃል መነሻና መድረሻ አንድ ይሆናሉ ያከትማሉ ሰው ከየትም ይነሳ የትም መጨረሻው አፈሩ ነው እትብቱ ነው እትብቱም የተቀበረበት መሬት ይጎትተዋል እያለች ነው ማንንም ከማንነቱ ማምለጥ አይችልም ዞሮ መግቢያ ያችሁ የትናንቷ ሀገር ናት የራሄል ቃላት ቀለል ያሉ ቢመስሉም የሀገርን መልክ ማያ ናቸው አምደወርቅ ሽባባው ነኝ በቸር ያውላችሁ